ጤና ይስጥልን በመላው ዓለም ትገኙ ኢትዮጵያውያን ኤርትራውያን በበጎ ስራችሁ ከጎናችን ሆናችሁ በእያላችሁ በሰላምታችን ይረሳችሁ እንላለን። የዛሬ ለቤት ውስጥ ምገባ ወይንሸት የተባለች እህታችን በቅዱስ ገብረ ክርስቶስ ስም ምግባልናለች። ገብረ ክርስቶስ ይስጥልን። አሜን። ሌሎቻችሁ ምኛም ማገዝኛ መደገፍ ለምትፈልጉ በ0949465946 ቴሌግራም ዋትስአፕ እና ቫይበር ላይ እንዲሁም ደግሞ በዚህ ስልክ ቁጥር ቀጥታ ብደውሉልን ታገኙናላችሁ። ጎጃም በረንዳው ለኮቴል ፊት ለፊት አድራሻችን ነው። ገብረ ክርስቶስ ይስጥልን እህታችን ወይንሸት። አሜን አሜን አሜን። በመላው ዓለም ትገኝ ኢትዮጵያውያን ኤርትራውያን እንደምን ዋላችሁ? በድጋሚ የታችን ወይንሸት ለዛሬ በቅዱስ ገብረ ክርስቶስ ስም ምግባልናለች እና መሰግናለን። እግዚአብሔር ይስጥልን። ቅዱስ ገብረ ክርስቶስ ይስጥልን።